ውድ የህይወት ቲቪ ተከታታዮች ዛሬ ሁለት እንግዶችን ይዤላችሁ ቀርብ ያለው እንግዲህ አንድ ምናነሳው ርዕሰ ጉዳይ ይኖራል መልካም ቆይታ እንደሚኖረን አምናለሁ አዘጋጅ ነኝ ሽመልስ ኃይሌ ነኝ መልካም ቆይታ ከኛ ጋር እንድታደርጉ ጋብዛለሁ እንግዲህ እንግዶቼ እንኳን በሰላም መጣችሁ እንኳን በደህና መጣችሁ እስቲ በቅድሚያ ራሳችሁንና አገልግሎታችሁን ለውድ ተመልካቾቻችን አስተዋውቃችሁ ትጀምራላችሁ ለኛ እንግዶች አይደላችሁ በርግጥ ደግሞ ብዙ እንግዶች ባትሆኑም ተመልካቾቻችንን ከነማ ጋር ነው የምናወራው ብለው እንደው ብዙ እንዳይቸገሩ ማናችሁ የሰራ ድርሻችሁ ምንድነው ራሳችሁን ግለጡ እሺ እሺ አመሰግናለሁ ሽሜ እኔ ዮናታን ስምኦን እባላለሁ የኢትዮጵያ ቃለት ቤተክርስቲያን ወጣቶች አገልግሎት ሀገር አቀፍ አስተባባሪ በመሆን አገለግላለሁ። ጥሩ እሺ እሺ ሸሚኔ ማመሰግናለሁ ትግስት አበራ አባላለሁ የኢትዮጵያ ቃለት ቤተክርስቲያን ወጣቶች አገልግሎት ቦርድ ሰብሳቢ በመሆን እያገለገልኩ ገኝ። በጣም ጥሩ እንግዲህ ቲጂ እና ዮኒ የዛሬ እንግዶቻችን ናቸው። በቅርቡ የኢትዮጵያ ቃለት ቤተክርስቲያን የወጣቶች ሳምንት ይከበራል። ያንንም በተመለከተ በአገር አቀፍ ደረጃ ያስተባበሩ ያሉ አገልጋዮቻችን ስለሆኑ በዛ ጉዳይ ላይ እናወራለን። እንደው ወደ ወጣቶች ሳምንት ከመምጣታችን በፊት የኢትዮጵያ ቃለህይወት ቤተክርስቲያን የወጣቶች አገልግሎት ታሪካዊ ዳራው ምን ይመስላል? እንዴት ተጀመረ? የት ተጀመረ? እንግዲህ ቲጂ በዚህ ላይ ትንሽ አንድ ነገር ብትለን። እሺ አመሰግናለሁ። ዛሬ ስለ ወጣቶች ሳምንት ስለሆነ እናወራው አስቀድሜ እንኳን ለወጣቶች ሳምንት በዓል በሰላም አደረሳችሁ ማለት ፈልጋለሁ። በኢትዮጵያ ቃለህይወት ቤተክርስቲያን ስላሉ ወጣቶች በሙሉ የወጣቶች አገልግሎት በ1967 ዓመተ ምህረት ላንጋኑ በነበረው ስብሰባ ነው የተጀመረው። ያ ማለት የዛሬ 48-49 ዓመት ገደማ ማለት ነው። ስለዚህ በዛን የመጀመሪያው የዚ የወጣቶች አገልግሎት ሰብሳቢ የነበሩት ጋሽ ወርቁ ጎሌ ናቸው። የመጀመሪያ ደግሞ የብሔራዊ ወይም የሀገር አቀፍ ወጣቶች አስተባባሪ የነበሩት መጋቢ ዮሐንስ ባሰና በጣም እንወዳቸው መጋቢ ዮሐንስ ባሰና ናቸው። ከዛ ጊዜ ጀምሮ ይኸው እስከ ዛሬ ድረስ ይህ አገልግሎት እየቀጠለ አለ። ይህንን ይመስላል አጀማመሩ። በጣም ይገርማል። እንግዲህ የኢትዮጵያ ቃለህይወት ቤተክርስቲያን የወጣቶች አገልግሎት ግማሽ ክፍለ ዘመን እንደሞላው መረዳት እንችላለን። ወደዛ እንደተጠጋ ቤተክርስቲያኒቱ ወደ 100ኛ ዓመት ስትጠጋ አገልግሎቱ ደግሞ አንድ ክፍለ ዘመንን ያጋመሰ ረጅም ጉዞ እንዳደረገ ነው። እንደ ወደ ሁለተኛው ለቀጠልና አሁን ያለው የወጣቶች አገልግሎት እንቅስቃሴ ምን እንደሚመስል ዮኒ ደግሞ ነው። እሺ አመሰግናለሁ። ቲጂ እንዳለችው የኢትዮጵያ ቃለህይወት ቤተክርስቲያን የወጣቶች አገልግሎት ግማሽ ክፍለ ዘመን ያስቆጠረ በጣም የቆየ አገልግሎት ነው። ከ1967 ዓመተ ምህረት ጀምሮ እስከ ዛሬ ድረስ ባለው ጉዞ ብዙ መንገድ ሄደናል። አሁን ያለበትን ሁኔታ ለማየት በአብዛኛው ቀጠናዎች እና ልዩ ህብረቶች ላይ በተጠናከረ በብዙ የቃለህይወት መዋቅሮች ተጠናክሮ ቀጥሏል አገልግሎቱ። የራሱ የሆነ ስራ አስፈጻሚ ያለው በአገር አቀፍ ደረጃ የራሱ የሆነ ቦርድ አለው። እንደዚሁም ደግሞ የሙሉ ጊዜ አስተባባሪዎች ያሉት አገልግሎት ነው። በቀጠናዎች ደረጃ ደግሞ ስራ አስፈጻሚ ያለው ሁሉም ቀጠና የወጣቶች ስራ አስፈጻሚ አለው። ሁሉም ቀጠና ማለት በሚችለው ደረጃ የወጣቶች አገልግሎት ሙሉ ጊዜ አስተባባሪዎች አሉት። በሀገር አቀፍ ደረጃ ያለውን ደግሞ የቢሮውን እንቅስቃሴ በሚመለከትበት ጊዜ አምስት የትኩረት አቅጣጫዎች ወይም ዘርፎች አሉት የኢትዮጵያ ቃለህይወት ቤተክርስቲያን የወጣቶች አገልግሎት በሀገር አቀፍ ደረጃ። የመጀመሪያው የወጣት መሪዎች ስልጠና ነው። አንዱ የትኩረት አቅጣጫችን አሁን በአሁኑ ሰዓት በአምስት ቀጠናዎች የወጣት መሪዎች ስልጠና በተደራጀ መልኩ ይሰጣል። የወጣት መሪዎችን፣ ተተኪዎችን፣ ወጣቶችን የሚያገለግሉ አገልጋዮችን የሚያበቃ አገልግሎት ነው። ሌላኛው የትኩረት አቅጣጫችን የተማሪዎች አገልግሎት ነው። የዩኒቨርሲቲና የኮሌጅ ተማሪዎችን የምናገለግልበት አገልግሎት ነው። በብዙ ዩኒቨርሲቲዎች በአሁኑ ሰዓት የቃለህይወት ቤተክርስቲያን አባል ተማሪዎች የሚያመልኩባቸው የቤተሰብ ህብረቶች አሉ። የተጠናከረ የመጽሐፍ ቅዱስ ጥናት፣ አምልኮ ትምህርቶችን፣ ስልጠናዎችን የሚያገኙበት ምጋቢያ አገልግሎት የሚያገኙበት አገልግሎት አለ።
ቀላል በማይባሉ ዩኒቨርሲቲዎችም የሙሉ ጊዜ አስተባባሪዎች አሉን። ሶስተኛው የትኩረት አቅጣጫችን የሙዚቃና የመዝሙር አገልግሎት ነው። በየቀጠናው በጎ ፈቃደኛ የሆኑ አስተባባሪዎች አሉን። በሀገር አቀፍ ደረጃ አስተባባሪ አለን። ለኳየራት፣ ለሶሎ መዘምራን፣ ለሙዚቀኞች እንዲሁም አምልኮ ለሚመሩ ወንድሞችና እህቶች ስልጠና የሚሰጥ የሚያበቃ መዝሙርን ሙዚቃን ከመጽሐፍ ቅዱስ አንጻር የሚያይ ጠንካራ የገልሎት ክፍላችን ነው። በዋናው ጽፈት ቤት የሙዚቃ የመዝሙር ስቱዲዮ ገንብተናል። በጣም በቅርብ ቀናት ውስጥ አገልግሎት መስጠት የሚጀምር እግዚአብሔር ረድቶናል። ይሄ የቃልዮት ቤተክርስቲያን የሶሎ መዘምራን፣ ኳየራት መዝሙር ማዘጋጀት አልበም ማውጣት ከፈለጉ እንዲጠቀሙ ታስቦ የተገነባ ነው። ሌላኛው አራተኛው የትኩረት አቅጣጫችን ወይም ዘርፉ ስፖርት ለወንጌል የምንለው አገልግሎት ነው። ይሄም ስፖርታዊ እንቅስቃሴዎችን በመጠቀም ለሰዎች የክርስቶስ ኢየሱስን ወንጌል ለማዳረስ የተዘጋጀ አንዱ በስፋት እየሰራንበት ያለ ያገልግሎት ዘርፍ ነው። አምስተኛው በዋናው ቢሮ ስር የሚገኝ ዘርፍ የወጣት ደቀ መዛሙርት ማፍሪያ ክፍል ነው። ትምህርቶች ይዘጋጃሉ፣ በዚህ ስልጠናዎች ይዘጋጃሉ። ሚዲያዎችን በመጠቀም ወጣቶቻችንን የምንደርስበት ነው። በአጠቃላይ በአሁኑ ጊዜ ጥሩ በሚባል ደረጃ ኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት እየተካሄደ ይገኛል። ይህንን ይመስላል። ጥሩ ነው። እንግዲህ አምስት የተለያዩ የትኩረት አቅጣጫዎችን ይዛችሁ ነው በሀገር አቀፍ ደረጃ የምታስተባብሩት። መዋቅሩንም በሚገባ እንደው ጥሩ አድርገህ አሳይተህናል። እንደው አሁን እኛ የተገናኘንበት ዋናው ምክንያት የወጣቶች ሳምንትን በተመለከተ ነው እና በየአመቱ የኢትዮጵያ ቃለ ሕይወት ቤተክርስቲያን የወጣቶች ሳምንት ብላ አንድ ሳምንት ክብረ በዓል ታካሄዳለች እና እንደው ታሪካዊ ዳራ አጀማመሩ እንዴት ነው? እንዴት ነበር ይሄ የወጣቶች ሳምንት የሚባለው? እስቲ በዚህ ጉዳይ ላይ ትጂ። እሺ፣ አመሰግናለሁ ሽሜ። እንግዲህ ዘንድሮ የ13ኛ ዙር የወጣቶችን ሳምንት ነው የምናከብረው በታሳስ ወር ላይ። ስለዚህ ይሄ የተጀመረው በቦርድ ጸድቆ ነው በ2003 ዓመተ ምህረት በነበረ በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋናው ብሔራዊ ቦርድ ላይ የወጣቶች ሳምንት እንዲከበር ጸደቀ። ከዛ በመቀጠል በ2004 ዓመተ ምህረት ነው ይሄ የወጣቶች ሳምንት መከበር የጀመረው። እሱም የመጨረሻውን አንድ እሁድ ታሳስን ወር አንድ እሁድ ብቻ በመጠቀም ወጣቶች በዛ ቀን አገልግሎታቸውን እንዲያቀርቡ፣ ፕሮግራም እንዲመሩ፣ ሙሉ ፕሮግራም ተሰጥቷቸው በየአጥቢያው እንዲያገለግሉና እንዲያከብሩ ነው የተደረገው። ከዛ ተያይዞ ደግሞ በዛ ቀን ስጦታ በመሰብሰብ ለወጣቶች አገልግሎት በተለይ ደግሞ ለተማሪዎች አገልግሎት ለዩኒቨርሲቲ ክርስቲያን ተማሪዎች ለሚሆን የቤተሰብ የቃለ ሕይወት ቤተክርስቲያን የቤተሰብ አገልግሎት አለ በዛ ውስጥ ለዛ አገልግሎት እንዲውል ተደርጎ ነው ይሄ ወጣቶች ሳምንት መከበር የጀመረው 2004 ላይ። ከዛ ከተወሰኑ አመታት በኋላ ሳምንቱን ሙሉ የወጣቶች ሳምንት እንዲከበር በሚል መከበር ተጀመረ። ያ ማለት ከሰኞ እስከ እሁድ ያለውን ቀን በማክበር የመጨረሻውን እሁድ የማጠቃለያ የአምልኮ ጊዜ ይደረግና የተለያዩ ስጦታዎች ይሰበሰባሉ ከየአጥቢያው። ያም ይመጣና በቀጥታ ለጽፈት ቤቱ ለተማሪዎች አገልግሎት እንዲውል በማድረግ በዛን የተጀመረው በ2003 በጸደቀ ማለት ነው። ይሄው ለ13 ዓመታት ይሄ ፕሮግራም ከሀገር አቀፍ እስከ አጥቢያ ድረስ በተመሳሳይ መሪ ጥቅስ፣ በተመሳሳይ መሪ ቃል፣ በተመሳሳይ ጊዜ እየተከበረ ይገኛል ማለት ነው። ይሄን ይመስላል አጀማመሩ፣ ደግሞ አሁንም ድረስ ያለው እንቅስቃሴ። ጥሩ። እንግዲህ አሁን ወጣቶችን ለማነቃቃት እንደገና ደግሞ አገልግሎታችሁንም የበለጠ ብዙዎች ጋር ለማድረስ ይረዳል። እውነት ነው። እንደው ምንድን ነው የዚህ አሁን የወጣቶች ሳምንት አላማው? አሁን እንደው ተሰውሮብን ወይም ግልጽ ያልሆነ ነገር ሆኖ ሳይሆን አድማጮቻችን ተመልካቾቻችን እንዲረዱ የዚህ የወጣቶች ሳምንት ክብረ በዓል አላማው ምንድን ነው? ዮኒ፣ የዘንድሮ የወጣቶች ሳምንት አላማ ቤተ ክርስቲያናችን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አባቶቻችን በወንጌል በጣም ብዙ ገድል የሰሩ በሕይወትም በአስተምህሮም በጣም ጠንካራ የነበሩ ናቸውና በእነዚህ ዓመታት የሚታዩ የአስተምህሮ ግድፈቶች ይታያሉ፣ የሕይወት ጥራት ችግሮች ይታያሉ። ስለዚህ ወጣቶቻችን ወደ ቀደመው የቤተ ክርስቲያን መልክ እንዲመለሱ የአባቶቻችን የወንጌል ተጋድሎ፣ የህይወት ንጽህና፣ የአስተምህሮ ጥራት እንዲመለስ ማነሳሳት ነው ወጣቶቻችንን። ስለዚህ መታደስ ወደ ቀደመው ቦታ መመለስ ስለሆነ ወደ ቀደመው የቤተ ክርስቲያናችን ውብ መልክ
ወጣቶቻችን እንዲመለሱ ማበረታታት ማነሳሳት ነው ዋናው አላማው። አይ በጣም ጥሩ ነው። በተለይ አሁን ታድሶ ስንል በዚህ ዘመን ላይ መልካም ነገሮች እንዳሉ ሁሉ ደግሞ የድሮን የሚያስመኝ በጣም ሰፊ ነገር አለና ፈረንጆቹ ባክ ቱ ዘ ባይብል እንደሚሉት አባቶች ወደ ሄዱበት ቀድሞ ወደ ተመሰረተው የወንጌል መንገድ መመለስ የሚለው ትልቅ ነገር ነው። እንግዲህ በየአመቱ ስታቀብሩ መሪ ቃል ወይም ደግሞ ሞቶ አላችሁ መሪ ጥቅስ አላችሁና የዘንድሮው እንዴት ነው? እስቲ ምናልባት ተግስት በዚህ ላይ ሽሽሚ ምናልባት መሪ ቃልም አለው መሪ ጥቅስም አለው ቃል በቃል አነባዋለሁ። ታድሶን መሰረት ያደረገ መሪ ቃል ነው ያለን። እሱም ታድሶን መሰረት አድርጎ ጤናማ አስተምሮ ጤናማ ኑሮ የሚል ነው። ስለዚህ በእነዚህ ሳምንታት ውስጥ በሚኖረው እንቅስቃሴ ሁሉ ጤናማ አስተምሮንና ጤናማ ኑሮን መሰረት ያደረገ ነው። ብዙ መርሃ ግብሮች ይካሄዳሉ፣ ትምህርቶች፣ ስልጠናዎች ይኖራሉ። ይሄ ሁሉ ታቅፎ የሚንቀሳቀሰው ጤናማ አስተምሮና ጤናማ ኑሮ በሚል ነው። ስለዚህ መሪ ቃላችን ይሄ ነው። መሪ ጥቅስም አለው። መሪ ጥቅስ አድርገን የያዝነው ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 21 ላይ ያለውን ነው። በአዲሱ መደበኛ ትርጉም ያለውን ቃል በቃል አነባዋለሁ። እግዚአብሔር ሆይ ወደ አንተ መልሰን እኛም እንመለሳለን ዘመናችንን እንደ ቀድሞ አድስ የሚል ነው። ይሄ ነው መሪ ቃሉም መሪ ጥቅሱም ሆኖ ዘንድሮ ከሀገር አቀፍ እስከ አጥቢያ ድረስ የሚከበርበት ማለት ነው። ስለዚህ ታድሶ ላይ ያተኮረ ነገር ነውና በጣም ቆንጆ ነው። እንግዲህ ጥሩ ነው። ምናልባት አሁን ይሄንን ቀድሞ ወጣቱም የቤተክርስቲያን መሪዎችም መላው ምእመን መስማቱ ሳምንቱን በጋራ ለማክበር በምን አላማም እንደሚከበር ግንዛቤ ለማስጨበጥ ይረዳልና እንደው አሁን ቲጂ አንስተዋለችና የተለያዩ መርሃ ግብሮች አሉት ብላለች። ታዲያ ይሄንን አመት እንግዲህ በየአመቱ በተለያዩ መርሃ ግብሮች እንደምታከብሩት ይታወቃል። በየቀኑ የተለያየ አክቲቪቲ አለ፣ መንፈሳዊ እንቅስቃሴዎች አሉና ዘንድሮ እንዴት ነው የሚከበረው? ሰባቱን ቀን እንዴት ነው የምታሳልፉት የሚለውን እንደው የመርሃ ግብሩን ዝርዝር ዮኒ ብትነግረን እስቲ። ሳምንቱን ሙሉ በእያንዳንዱ ቀን የተለያዩ መርሃ ግብሮችን እያደረግን ነው የምናከብረው። ከታህሳስ 1 እስከ 7 የኢትዮጵያ ቃለ ሕይወት ወጣቶች ሳምንት እንደሆነ በሁሉም መዋቅር ይታወቃል። ከፋፍለናቸዋል እያንዳንዱን ቀናት በተሐድሶ ስር ሆኖ። ለምሳሌ ሰኞ ቀን የወንጌል ስርጭት ቀናችን ነው። በዚህ ቀን በየቀጠናው በየአጥቢያው በየመዋቅሩ ያሉ ወጣቶቻችን የወንጌል ስርጭት የሚያካሂዱበት፣ ወንጌል የሚመሰክሩበት፣ ነፍሳትን ከጨለማው አገዛዝ የኢየሱስ ክርስቶስን ጌትነት በመናገር የሚናጠቁበት ቀን ነው። እንደሚታወቀው ወጣቶች በወንጌል ስርጭት በሚሽን አገልግሎት በጣም ንቁ ተሳትፎ ነው ያላቸው። የቤተክርስቲያናችን ወጣቶች ደግሞ ተለይተው ከሚታወቁባቸው ነገሮች ውስጥ አንዱ ይሄ ነው። ወንጌልን ሁሌ የምናሰራጭ ሁሌ የምንመሰክር ቢሆንም በወጣቶች ሳምንት መርሃ ግብራችን የመጀመሪያው ቀን ወንጌል ላይ ትኩረት ያደረገ ነው። ሁለተኛው ቀን ማክሰኞን በትምህርት ነው የምናሳልፈው። የዕለቱ መርሃ ግብር ትምህርት ነው። ቅድም ቲጂ የጠቀሰችውን ጥቅስ መሰረት በማድረግ ጤናማ አስተምሮን ጤናማ ኑሮን መሰረት በማድረግ ለወጣቶቻችን ጠንካራ የሆነ ስነ መለኮታዊ ይዘት ያለው ህይወትን የሚሞግድ ትምህርት ይቀርባል። ከዚሁ ከዋናው ቢሮም በህይወት ቲቪ እናስተላልፋለን። እንደዚሁም በየቀጠናው ይሄ ይከናወናል ማለት ነው። ሶስተኛው ቀን ሮብ ነው። የሮብ ቀን መርሃ ግብራችን ጸሎትና አምልኮ ነው። የቤተ ክርስቲያናችን ከምትታወቅባቸው አንዱ ነገር ደግሞ የእናቶቻችን የአባቶቻችን ጸሎት ነው። በዚህ ዕለት አባቶች እናቶች ለወጣቶች ጸሎት የሚያደርጉበት፣ ወጣቶች ተሰብስበው በጋራ ጌታን በመዝሙር የሚያመልኩበት ህብረት የሚያደርጉበት ቀን ይሆናል ማለት ነው። ሐሙስ የተተኪዎች ቀን ወይም ተተኪ ማዘጋጀት ቀን ነው። ወጣቶች የቤተ ክርስቲያን ተረካቢ ተተኪዎች ናቸው። ስለዚህ ነገ ቤተ ክርስቲያንን እንደሚረከቡ ተተኪዎች እንደሆኑ እንደ ግንዛቤ መያዝ አለባቸው፣ መዘጋጀት አለባቸው። በዚህ መንፈስ ወጣቶቻችንን የምንሞግትበት የምናዘጋጅበት ይሄንን የመሰለ መልእክቶች የሚተላለፉበት ቀን ነው። አርብ ሶሻል ሚዲያ አሁን እንደሚታወቀው ተስፋፍቷል። ስለዚህ
مصحف قدوس يمتادرغوتن ሁሉ ለእግዚአብሔር ክብር አድርጉ ይላልና አንደኛ ቆሮንቶስ ምዕራፍ 11 ላይ ስለዚህ የኢትዮጵያ ካሎት ቤተክርስቲያን ወጣቶች ሶሻል ሚዲያን በመጠቀም ወንጌልን እንዲመሰክሩ መልካም መልእክቶችን እንዲያስተላልፉ በአጠቃላይ ሚዲያውን ሶሻል ሚዲያውን ዋጅተው ለጽድቅ ዓላማ ለወንጌል ዓላማ እንዲጠቀሙ የምናበረታታበት ቀን ነው መልእክቱ ምናልባት በዛን ቀን ይሄንን ያተኮረ ይሆናል ቀዳሜ የማህበረሰብ አገልግሎት ቀን ብለናል የኢትዮጵያን ካሎት ቤተክርስቲያን ታሪክ የምናቅ ሰዎች እንደምናስተዋውሰው ከመጻሕፍት እንደምናነበው ከአባቶቻችን እንደምንሰማው ቤተክርስቲያናችን ለማተም በደንብ የምትሰራ ወንጌልንም በደንብ የምትሰራ ቤተክርስቲያን ናት ወጣቶች ደግሞ በቀደመው ዘመን በብዙ የልማስራ ይካፈሉ ነበር ያሮጊቶችን የሽማግሌዎችን ቤት በማደስ በመጠገን በየገጠሩ የፈራረሱ ድልድዮችን በመጠገን አከባቢን በማጽዳት የደም ልገሳ በማድረግ ብቻ ማህበረሰቡን የሚጠቅም የማህበረሰብ አገልግሎት በመስጠት የሚያሳልፉበት ቀን ነው ቀኑ ቅዳሜ መሆኑ ሌላኛው ጥቅሙ ብዙ ተማሪዎች ረፍት ላይ የሚሆኑበት የመንግስት ሰራተኞችና በሌላ ስራ የተሰማሩም ሰዎች ረፍት ላይ የሚውሉበት ቀን ስለሆነ በሁሉም አከባቢ የሚገኙ ወጣቶቻችን በየአከባቢያቸው ለማህበረሰባቸው እንደዚህ አይነት አገልግሎት የሚሰጡበት ቀን ይሆናል ከዚሁ ከማአከለም ደግሞ ያንን በተመለከተ ፕሮግራሞችን እናስተላልፋለን የመጨረሻው እሁድ ነው እሁድ ታህሳስ 7 በሁሉም የካሎት ቤተክርስቲያን አጥቢያዎች የወጣቶች ቀን ማጠቃለያ ፕሮግራም ይደረጋል ስብከቱም ዝማሬውም ሁሉም ፕሮግራም የሚያዘው በወጣቶች ነው በሁሉም አጥቢያዎች እነዚህ ወጣቶች ያገለግላሉ ህዝቡን ያገለግላሉ እርስ በርስ ይገለግላሉ ያ ብቻ ሳይሆን በእለቱ ገቢ የማሰባሰብም ድጋፍ የማሰባሰብም ፕሮግራም ይደረጋል ማለት ነውና የማጠቃለያ ፕሮግራም ሆኖ በአምልኮ በቃል ገቢ በማሰባሰብ የወጣቶችን ፕሮግራም በሚያጠናክር መልኩ የምናከናውንበት ቀን ይሆናል ማለት ነው እሁድ እንግዲህ ውድ ተመልካቾቻችን ከ ታህሳስ 1 እስከ 7 አገር አቀፉ አመታዊው የወጣቶች ሳምንት ይከበራል ከወንድማችን ከዮኒና ከታችን ቲጂ ጋር ያደረግን ያለነው ውይይት ይሄን ነው የተመለከተ ነው መልእክቶች ወደናንተ እየደረሱ እንደሆነ እንረዳለን ሰባቱም ቀን የተለያዩ እንቅስቃሴዎች አሉ የቤተክርስቲያን መሪዎች ወጣቱን በመቀስቀስ ወጣቶች ደግሞ ጉዳዩን የራሳችሁ ጉዳይ አድርጋችሁ በመነሳሳት እንግዲህ በጋራ ለነረዳቸው ለናገዛቸው ይገባል እነዚህ ነገር አቀፍ አስተባባሪዎች ለማቅረብም የፈለግንበት ዋናው ምክንያት ይሄንን አላማ ወደናንተ አይምሩና ልብ ለማስረጽ ነው እንደው ወደ እንግዶቼ ለመለስና እንግዲህ በስታገለግሉ ብዙ ተግዳሮቶች ይኖራሉ በአገልግሎቱ ላይ አሁን የወጣቶች አገልግሎት ቀላል ነገር አይደለም አምስት የትኩረት አቅጣጫዎችን ይዞ አንዱን የትኩረት አቅጣጫ እንኳን መዞ መመልከት በጣም ሰፊ ነውና እንዴት ነው አሁን ያሉባችሁ ተግዳሮቶች እንዳገር አቀፍ አስተባባሪዎች ቁጭ ብላችሁ ስታስቡ ስትወያዩ ስትንቀሳቀሱ እንደው ተግዳሮቶቻችን እነዚህ ችግሮች ቢቀረፉልን የምትሏቸው ነገሮች ቲጂ ለታነሽልን ትቻለሽ እሺ ምናልባት ይሄን የወጣቶች ሳምንት ስናከብር አንደኛው መሆን ያለበት አባቶችም እናቶችም ክርስቲያኖች ሁሉ ለወጣቶች የሚያስፈልገውን ነገር አውቀው ድጋፍም እንዲያደርጉም ጭምር ነው ወጣቶችን የሚያስተዋውሱበትም ሳምንት ነው በርግጥ በየለቱ ቤተክርስቲያን የምትሰራበት አገልግሎት ቢሆንም ወጣቶች አገልግሎት በተለየ ግን ይሄን ሳምንት ትኩረት የምናደርግበት ሳምንት ነው ብዙ ተግዳሮቶች አሉ አሁን ሀገሪቷ ውስጥም ካለ ሁኔታ አንጻር ብዙ ተግዳሮት ወጣትን ነው ቀድሞ የሚያገኘውም ቀድሞ የሚነካውምና ጥሩም ጎን መጥፎም ነገር ቀድሞ ተጠቂም የሚሆነው ተጠቃሚም የሚሆነው ወጣት ነውና እንደ ክርስቲያን ማህበረሰብ ደግሞ ያስተምሮ ችግር አለብን አንዱም አላማም ላይ ያነሳ ነው ከዛም የተነሳ ነው የቀድሞን እስከ መናፈቅ ድረስ ያስተምሮ መዛነፎች ቤተክርስቲያን ውስጥ ገጥመዋል ኢትዮጵያ ካሎት ቤተክርስቲያን የምትታወቀው ቃልን መሰረት በማድረግ ነውና አሁን ከቃሉ የሸሹ ከቃሉ የራቁ እጅግ በጣም አስፈሪ የሆኑ ቤተክርስቲያን ተቀጥላለች ወይ ብለን እንደሰው ጥያቄ ውስጥ እንድንገባ የሚያደርግ ያስተምሮ መዛነፎች አሉ። ስለዚህ ይሄንን ለመመከት ደግሞ ሁሉም ትኩረት ማድረግ አለበት ወደ መጽሐፍ ቅዱስ ትምህርት ለመመለስ ማለት ነው። ስለዚህ የማጥኛ መጽሐፍት ያስፈልጋሉ ለባይብል ስተዲ የሚሆኑ
የትምርት መጻፍት ያስፈልጋሉ የስልጣና መጻፍት ያስፈልጋሉ ሁሉ ጊዜ ወጣቶችን መከታተል ደግሞም ይፈልጋል አንዱ ተግዳሮቶቻችን ተግዳሮት ይሄ ነው ካስተምሮ ጋር የተያዘ ተግዳሮት አለብን እሱን ደግሞ እሱን ቀዳዳ ለመሙላት ደግሞ የሚሆን ብዙ የማቴሪያል እጥረቶች አሉብንና በዚያ ላይ ትኩረት ቢደረግ ነው ምንለው አንዱ በዚህ አገልግሎት የተሰማራ በየትኛውም ዓለማት ክፍል ያለ የወጣቶችን አገልግሎት በዚህ ቢደግፍ እንላለን የትኩረት ማጣትም አለ ቤተክርስቲያን ላይ ለወጣቶች አገልግሎት ትኩረት ያለ መስጠት ችግር አለና በጣም የሙሉ ጊዜ አገልጋዮች ያስፈልጋሉ ወጣቶችን ሜንቶር የሚያደርጉ ካውንስል የሚያደርጉ አሁን በዚህ ሰዓት ላይ በተለያየ ዲፕሬሽን ውስጥ ገብተው ወጣቶች ራሳቸውን እስከ ማጥፋት ተስፋ እስከ መቁረጥ ድረስ ደርሰዋል ይሄ ደግሞ የሆነ ያለው ምድራዊ ባለው እንቅስቃሴ ላይ ትኩረታቸውን በማድረጋቸው ያንን ሲያጡ ራሳቸውን ወደ ማጥፋት ወደ መጥላት ይሄዳሉና ቤተክርስቲያናት ላይ የሙሉ ጊዜ አገልጋዮች ትኩረት ማድረግ አለባቸው ለነዚህ ወጣቶች ማለት ነው በየቀኑ መከታተል ማስተማር ወጣቶችን ወደ ቤተክርስቲያን ማቅረብ ያስፈልጋልና ያገልጋዮች እጥረት አለብን አንዱ ተግዳሮቶቻችን ከተግዳሮቶቻችን መሃል አንዱ እሱ ነውና የሙሉ ጊዜ አገልጋዮች ራሳቸውን የሰጡ ቤተክርስቲያን ውስጥ እንደ መጋቢ ወጣቶቻችንን የሚይዙ እነዛ የሙሉ ጊዜ አገልጋይ እጥረት አለብን ያገልጋይ እጥረት አለብን ሌላው የፋይናንስ እጥረት አለብን በጣም ማለት አሁን ያነሳናቸው ነገሮች ሁሉ ለመዳሰስ ለመስራት እግር የሚሆን ከጸሎት በዘለለ ፋይናንስ ያስፈልጋል ማለት ነው ሚዲያውን ለመጠቀም ተንቀሳቅሶ ለማሰልጠን ያሉበት ቦታ ለመድረስ ቲዮቲ ስልጣናዎችን እንዳገር አቀፍ ለማዘጋጀት ቀጠናዎችም እንደዛ ወደ ታሽ ለማውረድ የፋይናንስ እጥረት አለና ይሄ ሳምንት እነዚህን ሁሉ የወጣቶችን ተግዳሮት በማውጣት እንደየአከባቢውም ደግሞ የተለያየ ተግዳሮት ይኖራል እንደ አጠቃላይ ይሄ ሙሉ ፓኬጁን ሊይዝ ይችላል ግን እንደየአከባቢው ደግሞ በጣም በዝርዝር የሆነ ተግዳሮት ይኖራልና ጥሪ ምናረገው በዚህ ሳምንት ውስጥ እነዚህን ሁሉ የሚሞላ ነገር ለመስራት ቤተክርስቲያን እንድትዘጋጅ ነው እነዚህን እጥረቶች ሁሉ የሚሞላ ቢያንስ ሙሉ በሙሉ ባይቀርፍ አንድ ስቴፕ እንኳን ጠጋ የሚያደርግ ስራዎች እንዲሰሩም ነው አንዱ እነዚህ ሁሉ እጥረቶች በዚህ አገልግሎት መሃል ላይ እየገጠመን ያለ ነው ተጠሩ አርገሽ ገልጸሽዋል ቲጂ እንግዲህ አሁን አስተባባሪዎቹ ከሚናገሩት ነገር በመነሳት የስነ ልቦና ባለሙያዎች ጻሐፍት የነገረ መለኮት ሰዎች ሌሎች በፋይናንስ ለመርዳት የምትችሉ እግዚአብሔር ይረዳችሁ እና የወንጌል ሸክም ያላችሁ በሙሉ ይሄን ያገልግሎት ክፍል በእውቀት ጊዜን በመስጠት በጉልበት በመከር አሁን በማማከር በእንዲህ አይነት መንገዶች መርዳት ትችላላችሁ እንግዲህ ካስተባባሪዎቹ በመነሳት ውይይቱ ለመፍቴን ፍለጋ ጭምር ነውና ያን ማድረግ ይቻላል እንግዲህ እንግዶቼ በጣም ነው ማመሰግነው አንድ የቀረ ሁሉ ጊዜም ደግሞ የማይዘለል የጋዜጠኞች ጥያቄ የሚባላል በመጨረሻ እንደወጣታ አገልጋይ ለቤተክርስቲያን የምታስተላልፉት ኦር ሳምንቱንም በተመለከተ ከዛም በዘለለ እንደው በልባችሁ ውስጥ ያለና እንደመውጫ ምን ተጠቀምበት የሚተላለፍ እስቲ መልእክት ካላችሁ ለሁለታችሁ መድልስጣችሁ እሺ አመሰግናለሁ ምናልባት እኔ ከተግዳሮቶች አንድ ብቻ ጨምሬ ወጣ እሺ ጥሩ እሄዳለሁ ብዙዎቹን ቲጂ ተጠቅሳቸዋለች የግንዛቤ እጥረትም አለ ወጣቶችን አገልግሎት በተመለከተ አንዱ ተግዳሮት ነው ወጣቶችን ማገልገል የህልውና ጉዳይ ነው የነገይቱን ቤተክርስቲያን ማየት መገመት የምንችለው ዛሬ ላይ ወጣቶችን እና ልጆችን በመንይዝበት አያያዝ ነው ቀጣይነቷን ምናቀ ስለዚህ አንዳንድ ጊዜ ምን አለ የወጣቶች አገልግሎት የሚያመጣው ተጽዕኖ የነገ የቤተክርስቲያን ተረካቢዎች መሆናቸው ለቤተክርስቲያን መቀጠል የለውና ጉዳይ መሆኑን የአለመገንዘብ ችግሮች አልፎ አልፎ ይታያሉና ይሄ አንዱ የግንዛቤ ክፍተት በተለይ ለአባቶች ወጣት ሰዎች አካባቢ የሚገኝ በአማራሮች አካባቢ የሚገኝ ክፍተት ነውና በብዛት እግዚአብሔር የባረካቸው ቀኝ እጃቸውን ለወጣቶች አገልግሎት የሰጡ ብዙ አባቶች እና ልጆች አሉ አልፎ አልፎ ግን የግንዛቤ እጥረት ይታያልና ይሄ ተግዳሮት ነው እንደማለት ያለው እሺ ከዛ በመቀጠል ማስተላለፍ የምፈልገው መልእክት
ሁሉም በሁሉም አቅጣጫ የሚገኙ በሰሜን በምዕራብ በደቡብ በምስራቅ በመሃል ሀገር የሚገኙ የቤተክርስቲያናችን ልጆች ወጣቶች በዚህ የወጣቶች ሳምንት ክብረ በዓል ንቁ ተሳታፊ እንዲሆኑ በእያንዳንዱ ቀን በዘረዘርናቸው መርሃ ግብሮች በየቦታው ንቁ ተሳታፊዎች እንዲሆኑ በወንጌል ስርጭቱ በትምህርቱ በስልጠናው በማህበረሰብ አገልግሎቱ ብቻ በዘረዘርናቸው ሁሉ በጣም ንቁ ተሳታፊ እንዲሆኑ መልእክቴን ለኢትዮጵያ ቃለ ቤተክርስቲያን ወጣቶች በጠቅላላ ማስተላለፍ እፈልጋለሁ። ከዛ በመቀጠል ለቤተክርስቲያን መሪዎች፣ ለመጋቢዎች፣ በየቀጠናው ለሚገኙ መሪዎች፣ በየመዋቅሩ ላሉ መሪዎቻችን ደግሞ ለዚህ አገልግሎት ቀኝ እጃቸውን እንዲሰጡ በየአካባቢው ከሚገኙ የወጣት አገልጋዮች የወጣት መሪዎች ጋራ አብረው እንዲሰሩ ድጋፋቸውን እንዲያደርጉላቸው እንዲተባበሩ መልእክት ማስተላለፍ እፈልጋለሁ። ጌታ ኢየሱስ ክርስቶስ ቤተክርስቲያናችንን ይባርክ፣ ወጣቶቻችንን ይባርክ፣ ቤተክርስቲያናችንን ያድሳት ማለት እፈልጋለሁ። አመሰግናለሁ። እሺ፣ ቲጂ ተጨማሪ። ዮኒ ብዙን አንስቶታል፣ ግን እኔም ተጨማሪ ለማድረግ ማስተላለፍ የምፈልገው መልእክት የወጣቶች አገልግሎት በጣም ብዙ ሰፊ ዘርፎችን የያዘ በኢትዮጵያ ቃለ ሕይወት ቤተክርስቲያን ደግሞ ከ50% በላይ የሆነውን አባል የያዘ አገልግሎት ነው። ስለዚህ በየትኛውም ዘርፍ የተሰማራችሁ፣ ቅድምም ሽሜ እንዳነሳው በስልጠና ዘርፍ ያላችሁ፣ መጽሐፍትን የምታዘጋጁ የስነ ልቦና ባለሙያዎች፣ እግዚአብሔርን በተለያየ ሙያ ማገልገል የምትፈልጉ ሁሉ ይህንን አገልግሎት እንድትደግፉ በዚሁ አጋጣሚ መልእክቴን አስተላልፋለሁ፣ ጥሪም ደግሞ አቀርባለሁኝ። ከዚህ በተጨማሪ ደግሞ ዛሬ በተሰበሰብንበት በወጣቶች ሳምንት ጉዳይ ሁላችሁም ትኩረት አድርጋችሁ እንድትሰሩ፣ ወጣቶቻችሁን እንድትደግፉ አደራ ለማለት ፈልጋለሁ። ይህ አገልግሎት ወይም ይሄ የወጣቶች ሳምንት በሁሉም አጥቢያ ቤተ ክርስቲያናት፣ በህብረቶች፣ በቀጠናዎች እስከ ሀገር አቀፍ ድረስ ነው የሚከበረው። ስለዚህ እናቶች፣ አባቶች ሁሉ ትኩረታችሁን በዚህ ፕሮግራም በማድረግ ከታህሳስ 1 እስከ 7 ድረስ የወጣቶችን ሳምንት እንድታከብሩ፣ የሚያስፈልጋቸውን አቅርቦት ሁሉ እንድታደርጉላቸው፣ እንድትደግፏቸው፣ እንድታበረታቷቸው፣ ከጎናቸው እንድትቆሙ ጥሬን ማስተላለፍ እፈልጋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። እሺ፣ እንግዲህ እንግዶቼ በጣም አመሰግናለሁ። ውድ ህይወት ቲቪ ተከታታዮች እንግዲህ ልብ በሉ፣ ከታህሳስ 1 እስከ 7 ድረስ የወጣቶች ሳምንት ይከበራል። በሰባቱም ቀናት የተለያዩ መርሃ ግብሮች አሉ። ተሳተፉ፣ አስተዋጽኦ አድርጉ እያሉ ነው ወጣቶችን ጨምሮ የቤተ ክርስቲያን መሪዎች፣ አገልጋዮች በሙሉ ለዚህ ፕሮግራም ስኬት፣ ለነዚህ ዝርዝር መርሃ ግብሮች ስኬትና ውጤታማነት አስተዋጽኦ እንድታደርጉ አገር አቀፍ አስተባባሪዎች ጥሪ አቀርበውላችኋል። በጋራ ስለነበረን ቆይታ አመሰግናለሁ። እንግዶቼን በዝግጅት ክፍሉ ስም በድጋሚ ላመሰግን እወዳለሁ። አዘጋጅ ነኝ ሽመልስ ኃይሌ ነበርኩኝ። እስከ ሳምንት፣ መልካም ሳምንት።